ዜና መጽሔታችን ስፖርታዊ መረጃዎች የሚደርሱበት የሚቀርቡበት ጊዜ ላይ ደርሷል። መረጃዎቹን ሊያቀርብልን ደግሞ መለሰ ግዛቸው እዚህ ስቱዲዮ ተገኝቷል። መልካም ቆይታ ነው። አመሰግናለሁ ተሾም። 15ኛ ሳምንት ቤት ኪንግ የኢትዮጵያ ፕሪሚየር ሊግ ትናንት ሁለት ጨዋታዎችን አስተናግዷል። ምሽት 1 ሰዓት ላይ ባህር ዳር ከነማ ከኢትዮጵያ ቡና ተገናኝተው አንዳቻ ጨዋታቸውን ጨርሰዋል። ጥሩ ፉክክር በታየበት በዚህ ጨዋታ በመጀመሪያው አጋማሽ ባህር ዳር ከነማ ወደ ግብ በመድረስ በኩል ተሽሎ ታይቷል። ይህ ጥረታቸው ሰምሮላቸው 33ኛው ደቂቃ ላይ በፍጹም አለሙ ጎል ቀዳሚ ሆነዋል። ይሁን እንጂ የመጀመሪያው አጋማሽ ሊጠናቀቅ ሲቃረብ ተከላካዩ መናፋውል በሁለት ቢጫ ካርድ ከሜዳ ወጥቷል። በሁለተኛው የጨዋታ አጋማሽ በኳስ ቁጥጥር ተሽለው ያመሹት ኢትዮጵያ ቡናዎች የነበራቸውን የተጫዋች ቁጥር ብልጫ ለመጠቀም ተደጋጋሚ ጥረት ሲያደርጉም ታይቷል። በጎደሎ የተጫወቱት የጣና ሞገዶች ውጤታቸውን አስጠብቆ ለመውጣት በራሳቸው ሜዳ ላይ ለመከላከልና በፈጣን መልሶ ማጥቃት ላይ አተኩረውም ነበር። ይሁን እንጂ 69ኛው ደቂቃ ላይ ከሮቤል የተሻገረለትን ኳስ አቡበክር ናስር በግሩም ሁኔታ ተቆጣጥሮ ቡናዎችን አቻ ያደረገ ግብ አስቆጥሯል። ጨዋታው በዚህ ውጤት ተጠናቋል። ውጤቱን ተከትሎም ባህር ዳር ከነማ በ20 ነጥብ 7ኛ ደረጃ ላይ ሲገኝ፣ ኢትዮጵያ ቡና በተመሳሳይ ነጥብ 9ኛ ላይ ተቀምጧል። ከዚህ ጨዋታ አስቀድሞ አርባ ምንጭ ከተማ ከሰበታ ከተማ ቀን 10 ሰዓት ላይ ተገናኝተው በተመሳሳይ አንዳቻ ተለያይተዋል። ሊጉ ዛሬ ሲቀጥል ቀን 10 ሰዓት ላይ ሀዲያ ሆሳዕና ከሲዳማ ቡና እንዲሁም ምሽት 1 ሰዓት ላይ አዲስ አበባ ከተማ ከመሪው ቅዱስ ጊዮርጊስ ይጫወታሉ። ኢትዮጵያ ሆቴል አትሌቲክስ ክለብ ከሚትሱቢሺ ኢትዮጵያ ትሬዲንግ ኃላፊነቱ የተወሰነ የግል ኩባንያ የትጥቅና የመሳሪያ ቁሳቁስ ድጋፍ ተደርጎለታል። የተደረገው ድጋፍ የክለቡን ዓመታዊ በጀት የሚሸፍና በቀጣይ ክለቡን ለማጠናከር የሚያግዝ መሆኑን የኢትዮጵያ ሆቴል ዋና ስራ አስኪያጅ አቶ እጅጉ ደበበ ገልጸዋል። ባዘዘው መኮንን። ኢትዮጵያ ሆቴል አትሌቲክስ ክለብ በኢትዮጵያዊ ባለሀብት አቶ በላይነህ ክንዴ ባለቤትነት የሚመራ ሲሆን የአትሌቲክስ ምቹ የሆነችው የአባይ ወንዝ መነሻ ሰከላ ወረዳ ደግሞ የክለቡ መቀመጫ ናት። ክለቡ በሀገር አቀፍና ዓለም አቀፍ ውድድሮች ውጤታማ አትሌቶችን ማፍራት የቻለ ሲሆን በአሁኑ ሰዓት ከአርባ በላይ አትሌቶችን አቅፏል። በሁለት አሰልጣኞችም ይመራል። የኢትዮጵያ ሆቴል ዋና ስራ አስኪያጅ አቶ እጅጉ ደበበ የሰከላ ወረዳን የአትሌቲክስ ምቹነት በመጠቀም አትሌቲክስ ክለቡን የበለጠ ለማጠናከርና በሀገር አቀፍና ዓለም አቀፍ ውድድሮች ውጤታማ አትሌቶችን ለማፍራት እየተሰራ ነው ብለዋል። እንደ አርሲ እነ ኃይሌ ገብረስላሴ የወጡበት አካባቢ የአየር ባህሪው ተመሳሳይ ነው ከሰከላ ወረዳ ጋር እና ነገ እንዲህ አይነት አትሌቶች ይወጣሉ ብለን እናስባለን። ወደፊት በርካታ ሰከላንና አካባቢውን የሚያስጠሩ አትሌቶች በሀገር አቀፍ ደረጃም ሊወጡ የሚችሉ በዓለም አቀፍ ደረጃ ተወዳዳሪ ሊሆኑ የሚችሉ አትሌቶችን ለማፍራት አሁን የሚነሱ ችግሮችን ቀርፈን ለመሄድ ዝግጁ ነን እኛ። አትሌቲክስ ክለቡ ከሚትሱቢሺ ኢትዮጵያ ትሬዲንግ ኃላፊነቱ የተወሰነ የግል ኩባንያ የትጥቅና የመስሪያ ቁሳቁስ ድጋፍ ተደርጎለታል። ድጋፉ ከ1.8 ሚሊዮን ብር በላይ የሚገመት ሲሆን ድጋፉን ያስረከቡት የሚትሱቢሺ ኢትዮጵያ ትሬዲንግ ማኔጀር ሚስተር አኪማ ሳሳኩ የተደረገው ድጋፍ አትሌቲክስ ክለቡን ለማጠናከር የሚያግዝና በሀገርና ዓለም አቀፍ ውድድሮች ውጤታማ የሆኑ አትሌቶች ከክለቡ እንዲወጡ ራሳቸውንም እንዲቀይሩ የሚያግዝ ነው ብለዋል። This year, Mitsubishi Corporation has decided to donate to Ethiopia Hotel Athletes Club, which is working on empowering the future generation with the potential to become successful athletes in the near future. የተደረገው ድጋፍ የክለቡን አጠቃላይ ወጪ እንደሚሸፍን የተናገሩት የኢትዮጵያ ሆቴል ዋና ስራ አስኪያጅ አቶ እጅጉ ደበበ በክለቡ ውስጥ የሚያጋጥሙ ችግሮችን ለመፍታት በቅርበት በመከታተል ክለቡ ውጤታማ እንዲሆን እየተሰራ ነውም ብለዋል። ቀደም ሲል መጀመሪያው ፌዝ ላይ ቱታዎች፣ ስፓይክ ጫማዎች እነዚህን የመሳሰሉ ተገዝቶ ተልኮ እንዲረከቡ ተደርጓል። አሁን ደግሞ በዛሬው ዕለት ያደረግነው ርክክብ ሁለት የመሮጫ ማሽኖች፣ ስፓይክ ጫማዎች እነሱን ጨምረን ነው ዛሬ ርክክብ ያደረግነው። አሁን ትልቅ ኮሚቴ አለ የተቋቋመ። አትሌቲክሱን የሚቆጣጠረው የሚመራው አካል አለ። ከዚህ አካል ጋር ተነጋግረን ችግር አለ የሚባለውን ለመፍታት ጥረት እናደርጋለን። ሚትሱቢሺ ኢትዮጵያ ትሬዲንግ በቀጣይም ለክለቡ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ማኔጀሩ ሚስተር አኪማ ሳሳኩ ገልጿል።